I'm reading from Lamentation of Jeremiah, chapter 5, verse 21. In a nutshell, it says that, God, let us come back to you and renew our generation, our years. And therefore, when years are blessed, when century is blessed, when decade is blessed, when a year is blessed, everybody would be blessed and everybody would be renewed. Nsalliyallem begzabher maamlakachin fit. Hallelujah. Nimmatsanallen egzabherin iyamasegen egzabher amataten yaqadajjal silewededen egzabher geta Yesus Kristosin settonal. ليادس يميشيل منفس ستونا ليه منفس زاري بمكاكلاتشين الله زابهير اندي سمان وداملاكاتشين انشوهالن عدسن لووتن نلووت عالن ملسن ودانتن نملس عالن هزباتشين مملس مدر تملس ودانتن نلالن مدر كهاتياتو يتنسى بهاتيات تمول تالج كمن جزين بلاي كلوت زمن بلاي سلزي هزب زمن ود اغزابير اندي ملس اغزابير زمناچن اندي حدس نصلي عليه هللويا او اغزابير حدسن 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 زمناچنن حدس اغزابير زمناچنن حدس اغزابير لوطن يزلالم املاك اغزابير زمناچنن لوط تولدن لوط يزلالم املاك اغزابير تولدنا عدس يزلال مملاك إغزابير هزبنا عدس مدرنا عدس يزلال مملاك إغزابير بقيتا بيسوس كريستوس أوه عملاك اندليلا سوادر قوة ملووت إغزابير منفس بمدر لاين كساكس يزلال مملاك إغزابير زاري بتوبيا عدس عمت ملووت عاي زلال مملاك إغزابير اندتلووت ان زمن عدشن اندتعدس تولدنا اندتعدس بقيتا بيسوس كريستوس من نماسنا لن نلمنا لن Oh, hallelujah, Xavier, who is a man in Silasatan, Yen Kansilasatan, and Namasagin Hallen, Nakabrizan, Namasaginizan, Kafit, Xavier, or Bagunat in Nilemenzan, Yen and Kansilach and Merkel and Namasagin Hallen. Hallelujah, hallelujah. Oh, Amlak, Xavier, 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 Ayal Amlak. አድሰን ዘመናችንን አድስ ትውልድን አድስ የዘላለም አምላክ እግዚአብሔር ለውጠን እንደሌላ ሰው አድርገ ለውጠን በክርስቶስ ኢየሱስ ጌታ ሆይ እንደ አዲስ ፍጥረት የዘላለም አምላክ እግዚአብሔር በደምህ ዋጀህን አምሮአችንን አድስ ልቦናችንን አድስ አስተሳሰባችንን አድስ ለውጥን በመካከላችን አድርግ በመድር ሁሉ የዘላለም አምላክ እግዚአብሔር በጠማማ ትውልድ መካከለ የዘላለም አምላክ እግዚአብሔር ወጣቶች ልጆች ይታደሱ በጌታ በኢየሱስ ክርስቶስ ኦ ሃሌሉያ ኦ ሃሌሉያ ኦ ሃሌሉያ ኦ ሃሌሉያ ምረት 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 Hallelujah, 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 hallelujah. Salli waganoj, salli wa gzabheer fit lemmanu. Gzabheer ichilal, gzabheer ichilal. Dari addis kannau. Gzabheer marada marada addis nau. Tlante alhona nagar gzabheer zare madra gichilal. Dari alhona unu naga madra gichilal gzabheer. Hallelujah, gzabheer. Inna malida alen gzabheer. Addisan, zamanachinin indakad muaddis, indasab killin. አንተ ዘንድ እንደተፈጠረው የዘላለም አምላክ እግዚአብሔር ባንተ ዘንድ እንደታሰበው ዘመናችንን አድስ ክርስቶስ ኢየሱስ ሃሌሉያ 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 እግዚአብሔር አድሰን እግዚአብሔር አድሰን ዘመናችንን አድስ እግዚአብሔር ትውልድን አድስ የዘላለም አምላክ እግዚአብሔር ኦ መልሰን እኛ ምን መልሳለን የዘላለም አምላክ እግዚአብሔር መልሰን ምድርን መልስ የዘላለም አምላክ እግዚአብሔር ጌታ ሆይ እንዳቀድክላት የዘላለም አምላክ እግዚአብሔር አንተ እንደወሰንክላት ምድር ሁሉ ትታደስ የዘላለም አምላክ እግዚአብሔር የሰው አምሮ ይታደስ የሰው ልቦና ይታደስ የዘላለም አምላክ እግዚአብሔር ራዲያስትሮ ፓራዳ ጋላባ ጋስትሮፓ በሽሩ ደጎሎ ጎስትሮ ፖሮ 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 ደጎሎ ጎስትሮ ፓ ሃሌሉያ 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 ሃሌሉያ
Hallelujah, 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 hallelujah. Worship team, yet as a gadget, Sally Allen. Abba bag zab here, Bagetaba Jesus Christos. Namalid Allen and Namasan Allen is Alamam Lakizab here. Getahoi Midrin Basalamad, this Toran Natin, yet or not to worry, Masharti Chilal is Alamam Lakizab here. Yes, on Amro is Alamam Lakizab, Malcolm Asab, what a ficker Mamelas to Chilal, what a Machach Alamelas to Chilal is Alamam Lakizab here. ጦርነት ያለባቸው አገሮችን ጦርነትን እንድትሽር ሰላም የጠፋበት አገር ሰላም ረሃብ የሞላበት የዘላለም አምላክ እግዚአብሔር ጌታ ሆይ የምድር በረከት እንዲትረፈረፍ በጌታ በኢየሱስ ክርስቶስ እንጸልያለን እግዚአብሔር እግዚአብሔር አምላክ ሆይ ክብር በሰማይ ክብር በምድር ለስምህ ይሁን Hallelujah, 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 hallelujah. Kabir la simiyun ikzabir na kabrallen na masakinallen. Tilawut anallen, tadisanallen. Ila tilat barakanallen. Zalala mamlak ikzabir barakat tikitadallen. Chimi zalala mamlak ikzabir barakat bezuno, madane bezuno, matraf bezuno. Tasfa minnadar ki zalala mamlak ikzabir. Zalala m tasfa chin geta Jesus Christos. Hallelujah. سيب اغزابير باملاك اچن فيتن قوم اللن هلا اچنم هاللويا ايتا اغزابير املاكوي لسطن قزي وفيتن نمال رزن نامسقنا هاللن نامالك هاللن اهون دق موي زلالم املاك اغزابير نامالك بزماري ناشبش بلي كبر يمي قبا كبر لنسط املكو لنسط وفيتا هاللن بكتاب يسوس كرسوس ممي اغلق قلوتن بارك اچو حائل ستاچو حزب بدستا اغزابيرو برفت يادامتنا حسيت يادرك زند ايتا هوي ملوطن ياگين زند بگ يسوس كريستوس سمن يصلي يالو گيزيون هولو وجوچا دراز الفه يسطو بگيتا با يسوس كريستوس سم Hallelujah. Gitan mamlakin katalalen bazaw bezmari bezalot menfes ust ndallen. Hallelujah. Hallelujah. Sime yibarak. Ezemanat geta sime yibarak. Cherenetin benya lay sala bezaw sime yibarak. በዚህ መቆማችን ምክንያት ስም ይባረክ ሃሌሉያ ስለማይ ነገር ስጦታው ስለማይ ቆጠር ሁለታው ይሄን ጌታ እናመልካለን አንድ ላይ ከኛ ጋር በዝማሬ ፋት ጉድ ጓዱ ከረግበት ካያ ወጣኝ ግሪን በድን ጋይዳይ አቆሞ ያጸናኝ በጸጋው ደግፎ ለሕይወት ያኖረኝ ከክፉ ፍላሳ መጮ እንደገና በጥፋት ጥፋት ጉድ ጓዱስ Haragrek chikaya wata Green bedding guy lai Aku mo ya sanai Masagau de gifo Arai samam bahiwat ya komo geta Masagau ya komo sawal lezi Hallelujah Nafsi hoi Zyabir amlak ne unna sikajilet Mahariu getai meskana
باستي نفسي هوي نفسي هوي زابير املاك نونا سجدل ماريو جيتاي مسكانا يمزل بهيوتي هلون يملك زلن شرنا طول نجر مراتو اللي زمر تبصيم تالسو سمن نبارك علن يما قوماتشن مكنيات مهرت سلبزالن سم يبارك دكامن هيمامن وصلن سبراتين عيتو سجن ريكوسيكو يسوس تتكتو بفكر عكمو هيواتني عدسان لولتا وملاش جتو مني ستا دكامن همامن وصلن سبراتين عيتو زمن ريكوزيكو انجيتا تتكتو بفكر عكمو هيواتني عدسان لولتا وملاش كتو مريزتا نفسي هوي بجب جبا نفسي هوي زيابير عملاك نونا سكتل ماريو جيتاي مسكانا يمزلت بهيوتي هلوم نملك زلت شرنتو لنجر مراتو للي زمر كنيلي كنيلت تنقاين شكم جيتاي منارقو تعللين يا إيداين سيفت بموتو شارلين مرتو دكينو فاني لايا صاية كاقرو سري ودكي جيتاي لاكبرو تنقاين شكم Itai was no tanele daine, ye daine sepe, bamoto charle, mratu bezuneu, banela ya saye, kagruzuru wadike, itai lakwere, oh nafse hoy, nafse hoy. እግዚአብሔር አምላክ ነው እና ስግድለት ማሪው ጌታዬ መስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት ቸርነቱን ልንገር እግዚአብሔር አምላክ ነውና ስግድለት ማሪው ጌታዬ መስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት ቸርነቱን ልንገር ምሕረቱን ልዘምር ደስ እያለን እንቀኝለት የጠላቶች ቁጣ በነደደ ጊዜ ለኔ መልካም ነህ ለኔ መልካም
أنت لني ملكام نهي أنت لني ملكام يسو في تسي تكور زمن سيلو وتهو أنت لني من دنو جيتا أنت لني ملكام أنت لني ملكا أرى ملكام النتوني عيه أنت لني ملكام قاشي وشفاني لعيب تنسو قزي أنت لني ملكام نهي أنت لني ملكام أرى يتشوف جبستي أنت لني ملكام نهي أنت لني ملكام زمنو سي كفاكا نو سي جلمي أنت لني ملكام نهي أنت لني أرى ملكام النتوني عيسو أنت لني ملكام نهي أنت لني ملكام عالك وجباني لايبا واشو بني قزي أنت لني ملكام نهي أنت لني ملكام أنت لني ملكام نهي أنت لني ملكام مدر بداسي هوني أميتا يونك أنت لني ملكام نهي أنت لني ملكام أنت لني ملكام نهي أنت لني ملكام استيد دقم مدر بداسي هوني أميتا يونك أنت لني ملكام نهي أنت لني ملكام جيت لني ملكام نهي أنت لني ملكام يتلاتوت كتاب ندد قزي أنت لني أراي سمانيم أنت لني ملكام أنت لني من دنة أنت لني ملكام نهي أنت لني ملكام قجي وجبني لاي بتنسو قزي أنت لني ملكام نهي أنت لني ملكام أنت لني ملكام نهي أنت لني ملكام أوه تمسكين أوه تمسكين سرارك اللي ملكام نجاي سرارك اللي دنكي نجاي سرارك اللي ملكام نجاي سرارك اللي دنكي نجاي سرارك اللي ملكام نجاي سرارك اللي دنكي نجاي مسكينون رداهي كتب يانساهي عالجلب مني سكلتو ولا تعب الزابين عالجلب مني سكلتو ولا تعب الزابين اوه تمسكين اوه سلارك اللي ملكام نجاي سلارك اللي دنك نجاي سلارك اللي ملكام نجاي سلارك اللي دنك نجاي مسكينون رداهي كتب يعني ساهي عالجلم مني سنقلته ولا تعب الزابي عالجلم مني سنقلته ولا تعب الزابي جيتاي تبارك كل بانت هوني عندو لت بي ما ورا يلم كاني هوني نونت نفسيني لابسيس سم اللي وديسو مزبوري زي ما كني ما دريا هني ملاو مزبوري زي ما كني ما دريا هني ملاو سرارك اللي دنك نجاي سرارك اللي ملكام نجاي سرارك اللي دنك نجاي سرارك اللي ملكام نجاي مسكينون رداه عالجلب مني ولا تعب الزابي عالجلب مني لقلته I'll show them money. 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 I'll show them money
አስደናቂው ፍቅሬ ከሳበኝ ጀመሮ ያረደክልኝ ውለታ አያልቅም ተቆጥሮ ጌታ ያንተ ስራ በምን ቋንቋ ልግለ ማለት ምችለው ይነው ኢየሱስ ተባረክ ማለት ምችለው ይነው ወዴ ተባረክ ማለት ምችለው ይነው ጌታ ይተባረክ ኦ ተመስገን አሁ ተመስገን ስላረክልኝ መልካም ነገር ስላረክልኝ ድንቅ ነገር ስላረክልኝ መልካም ነገር ስላረክልኝ ሃሌሉያ ምስኪኑን ረዳህ ከኢትዮጵያ ነሳህ አልችልም እኔ ስገልጠው ውለታ በዛብ አልችልም እኔ ስገልጠው አልችልም እኔ ስገልጠው ውለታ በዛብ አልችልም እኔ ስገልጠው ውለታ በዛብ ሃሌሉያ ሲጨብጨባ ይሰማ ለዚህ ጌታ ክብር ይሁን ለታላቅነቱ ክብር ይሁን ለመልካምነቱ አምሳያ ስለሌለው ክብር ይሁንለት አሜን ስሙ ይባረክ ሃሌሉያ ታላቅነቱን አሁንም እናነግሳለን ከኛ ጋራ እርሱ ወደ ላይ ውጡ በቃ ስሙ ይባረክ ታቀማን ሶታን ያንተ ለካዋቂ አንተ ሃሌሉያ አንተ ለገሪ ምን እንደልብቻ ፊደል ፊደል ተገጣጥሞ የቱባን ገለጠ ቃላት ተሰቃቱ ሃሌሉያ ሃሌሉያ ምን ቢባል ተረከ ያንተ ለካዋቂ አንተ ጉባኤዎቹን ያንሳ ራስን ይገር ምን እንድልብቻ የተባልከው ሁሉ አንተ በታች ይሆናል ለፍጥረት የሚገዝፈው ለአንተ አቅም አንሶታል ያንተ ልካዋቂ አንተ እግዚአብሔር ብቻ ራስህ ምን እንድልብቻ ራስህ ንገር ምን እንድልብቻ መጀመሪያ መጨረሻ የሌለ
Alpha Omega, Fitanyam, Holanyam, Ilele. Majem Marian Degena. Majem Marian, Majem Resha, Ilele. Alpha Omega, Fitanyam, Holanyam. Majem Marian Degena. መጀመሪያ መጨረሻ የሌለ አልፋ ኦሜጋ ፊተኛም ኋለኛም የሌለ መጀመሪያ እስቲ እንደገና መጀመሪያ መጨረሻ Exhibir antene, Hallelujah. Yenit lik antene, yenit jagna antene. Exhibir antene, Exhibir antene. Sire astadare belaile hullo hullo fatare ya kezuf kezuf ya telektele qalba my galtaw ya kaftale anta xavier anta bichane Tillik Messiah, Tinna Sharagi, Jagna Messiah, Yambarekake, Oh, Tabib Messiah, Monya Deregi, Yenegeta, Yellow Messiah, Badra Deregi, Oh, Lumba City, Astadadari. Kizuf kizuf, yes elektrik. Alba Michael Tau, ya kaptanik. Ante xiabe, ante bichane. Selik Messiah, tin sharegi. Hallelujah. Jagna Messiah, yambarek yani jagna Jesus. Tabi Messiah, monya deregi. Baru ada lagi. Say hallelujah, hallelujah, hallelujah. Kebar namus gana gana nanat na tur. Ailem shibatum, nazar alam skazar alam. Yellem yalo yalo Zarim yemilu negay noru Zarim yemilu negay noru Yigir manyal tigata chew Yekan sunet tibabat chew Kante uchi yiweti masse vachew Anse babe jeu amero banta utbe takamero astanfas lekse bafta bamsane sertehe setabeka mano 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 yelle yemile mane Yellen, yemile manne
لوعلاوينتك تن كعمتات بفيت ينبر عليهم يلهم ببا كمنور انت كتب زابير على فما تبعو زابير على زوفانو زابير على زوفانو علي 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 فما تبعو كزوف كزوف يا تلك تلك قلب ما يقلتاو يا كبتاتك انت اكزابي انت بتشاري تلك مسايون تنشاركي جنو مسايون ينبرككي تبيب مسايون مونيان الرقي وانت وجهي حواتي ما سبتو انت بامجه وامرو وانت تبب تكمرو استنفاس لك سبفتا بامساني سرتو ستابكا እግዚአብሔር አለ እግዚአብሔር አለ በማደሪያው እግዚአብሔር አለ በዙፋኑ እንደገና እግዚአብሔር አለ እግዚአብሔር አለ በማደሪያው እግዚአብሔር አለ በዙፋኑ በጭብጨባን በዙፋኑ አለ በማደሪያ አለ አለ በዙፋኑ አለ አለ በማደሪያ አለ አለ በዙፋኑ አለ ሃሌሉያ አለ በማደሪያ አለ
مموت نجن مايت عالشالو كها يالانو بفيتا يا نبفتوشيو بفيتا يا نبرا انتنا يا بنور انتنا فتاراتشين انتنا يا تشين انتنا فتاراتشين انتنا انتنا كها يالانو يبارك آمين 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 هيا سمو يبارك قدوس سمو يبارك أدان سمو يبارك فواش سمو يبارك سري أدراكي سمو يبارك فتاري سمو يبارك سمو يبارك سمو يبارك لتعلق النتو كبري هون لمان النتو كبري هون لدنك سمو كبري هون زلالم انقوان ماننتو سمو موغسامنا ودوي دلم فترت سوجي يمي بدبدو كواني تدرتو كما دو يسرا تنقدر سو يتلات مشيق يا اندغنا انقوان انقوان ماننتو سمو موغسامنا ودوي دلم فترت سوجي يمي بدبدو كواني تدرتو كما دو يسرار تنقدر سو تلات بشيك اي يسوس يمي لوس طلا كل بطالبتي اي جالو تلات سيمة سيار بدبت اي يسوس يمي لوس طلا كل بطالبتي اي جالو تلات سيمة سيكزيابير اكزيابير يادل كف كف يارجو كسمو لو بلاي سممي السي بسماي بمدري كم دربتاج بقولو لاي بسماي بمدري كم دربتاج بقولو لاي اكزابير يالي كف كف يارجو كسمو لو بلاي سمي مي
በሰማይ በምድር አንገር በታች በሁሉ ላይ በሰማይ በምድር አንገር በታች በሁሉ ላይ እግዚአብሔር ያለለ ከፍ ከፍ ያረገው ከስሙ ሁሉ በላይ ስምም የማነው ማነው በሰማይ በምድር ከምድር በታች በሁሉ ላይ በሰማይ በምድር ከምድር በታች በሁሉ ላይ ከፍ ያለ ጭብጨባ يبش تعبرتات يدوي قلبته عي فلقيم يكتات اني ترابته بس قال باشلاي يمي برتاو ياو قال كتترا سمون دمي نقلو اك يسوس يمي لو تلو قلبت علبته عي شال لهم ميسي هون اللي مدانت اي يسوس يمي لو مرتو قلبت علبتي عي شال لهم ميسي هون اللي اكزيابير يالده كف كف يارك بس مولو بلا هاليلوي بس ماي بميدري كم دربتا بهولو لا بس ماي بميدري كم دربتا بهو بتبجب اكزيابير يالك اكزيابير يالك كف كف يارك كسمون لو بلا سمي تزد مانو بسماي بمدري كندر بتات بهولو لا بسماي بمدري كندر بتات بهولو لا بسماي بمدري كندر بتات بهول Hallelujah. Aha. Aha. Yes, yeah, negos, yeah, geta. Slash and a few semen barkalen. የመከራን ጭጋግ የሚችል መክፈፍ በእውነተኛው በረከቱ የሚያትረፈርፍ የባዶ ሸለቆ የመሙላት ሚስጥር ሲጠራ ነው የኢየሱስን በታላቅ ክብር ኢየሱስ የሚለብስ ታላቅ ክብር አለበት አይቻለው ጠላቶች ሲመታ ሲያርበደብ ኢየሱስ የሚለብስ ታላቅ قلبت علبتي طلعتوچ سيمتا اكزيابير يالليك اكزيابير يالليك كف كف يارغو كزمولو بلا سمي مانو سو بسماي بمدري كمدر بتا بقولو لا بسماي بمدري كمدر بتا بقولو لا بسماي هاليلو كمدر بتا بقولو لا بسماي በምድር በሁኔታ ላይ በነገሬ ላይ በሰማይ በምድር ከምድር በታች በሁሉ ላይ ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋራ አስተማማኝ እሱም አስተማማኝ ነው ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋራ አስተማማኝ የሚያኮራ
አምላካችሁ አይናለው አያዬ ጆሮአለው አይሰማ አፋላይ አወራ እሱን ሁሌ ይሸከሙታል ወደዚህ ወደዚያ ያረጉታል ወደዚህ የኛ አምላክ ግን የኔ አምላክ የሚሸከመኝ እሱን የኔ አምላክ የሚሸከመኝ አይሰማኝም እሱን እኔን ያዘኝ እሱን አምላካችሁ አይናለው አያዬ ጆሮአለው አይሰማ አፋለው አያወራ እሱን ሁሌ ይሸከሙታል ወደዚህ ወደዚያ ያረጉታል ወደዚህ ወደዚያ የኔ አምላክ የሚሸከመኝ ሃሌሉያ አራራራ ሃሌሉያ እሱን እኔ አምላክ የሚሸከመኝ እሱን እኔን ያዘኝ እሱን ስለዚህ ተማምኜ በዚህ ከሻው መሃሎኜ አዳነሁ አስተማማኝ ናፍ ሃሌሉያ ተማምኜ በዚህ ከሻው መሃሎኜ አዳለሁ ከአምላካችን በቀር ማነው አምላክ ከአለቶች በቀር ማነው አለት ኢየሱስ ኢየሱስ የድል ጋሻ በክፉ ቀን ሆነልንም ኢየሱስን ኢየሱስን እኛ እናውቀው አሸንፎ አሸንፎ በዓይናችን ስለ እግዚአብሔርን እግዚአብሔርን እኛ እናውቀዋለ አሸንፎ በዓይና ከአምላካችን ከአምላካችን በቀር ማነው አምላክ ከአለቱስ በቀር ማነው አለት ኢየሱስ ኢየሱስ የድል ጋሻ በክፉ ቀን ሆነ በጭብጨባ ስቴ ኢየሱስን እኛ እናውቀዋለን አሸናፊ ነው አሸናፊ ነው ኢየሱስ ኢየሱስን እኛ እናውቀዋለን በዓይናችን ከአምላካችን ከአምላካችን በቀር ማነው አምላክ ከአለቶች በቀር ማነው አለት ኢየሱስ ኢየሱስ የድል ጋሻ በክፉ ቀን ሆነልን ከፍ ባለ ድምፅ ኢየሱስን እኛ እናውቀዋለን አራ የሚያውቀው አራ የሚያውቀው ኢየሱስን እኛ እናውቀዋለን አሸንፎ በዓይናችን ኢየሱስን እኛ እናውቀዋለን አሸንፎ መጨረሻ ከአምላካችን በቀር ማነው አምላክ ከአለቶች በቀር ኢየሱስ ኢየሱስ የድል ጋሻ ለክፉ ቀን ሆነል መሸሻ ኢየሱስን እኛ እናውቀዋለን አሸንፎ በዓይናችን ሃሌሉያ እናውቀዋለን በዓይናችን ስለየን ኢየሱስን እኛ እናምነዋለን በዓይናችን ኢየሱስን ኢየሱስን እኛ እናውቀዋለን አሸንፎ በዓይናችን ክብርና ምስጋና ጭብጨባ ለሱ ይሁን አከብራለን የዘላለም አምላክ እግዚአብሔር ክብር በሰማይ ክብር በምድር ይሁን ጌታ ሆይ ስለዚህ ጊዜ ተባረክ አሜን ጅጋ አድርገን እናመሰግናለን እና መልክ ዘንድ መልካም መንፈስ ስለሰጠን ተመስገን እግዚአብሔር የሚያገለግሉትን ስለረዳ ተባረክ አሁን ደግሞ የዘላለም አምላክ እግዚአብሔር ብላቴኖችን እንድትባርክ
በጌታ በኢየሱስ ክርስቶስ ስም ዘመናቸውን እንድትባርክ በዚህ በኢትዮጵያ አዲስ መለወጫ ዘመን የዘላለም አምላክ እግዚአብሔር ዘመናቸውን እንድታድስላቸው ጌታ ሆይ በጠማማ ትውልድ መካከል እግዚአብሔር ሆይ ላንተ የጽድቅ ዛፎች አድርገን እንድትተክላቸው በኢየሱስ ክርስቶስ ስም እንጸልያለን። የሚያገለግሏቸውን ወላጆቻቸውን ቤተሰቦቻቸውን ሁሉ እንድትባርክ አስተማሪዎቻቸውን አሁን የሚደረገውንም አገልግሎት ሁሉ እንድትባርክ በጌታ በኢየሱስ ክርስቶስ ስም በእጅ አሳልፈ እሰጣለሁ። ስላገለገሉ እናመሰግናለን። ህዝብን ባርክ በጌታ በኢየሱስ ክርስቶስ ስም። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬም እግዚአብሔር ይናገራል። ለምን እንደሆነ የሚናገረው ጌታ ይባርከ ይሁን። ዛሬ እግዚአብሔርን ቃል የሚያካፍለን ወንድማችን አላዛር ነው። ወንድማችን አላዛርን እዚህ ጠራለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ወንድማችን አላዛር የቤተክርስቲያናችን የክርስቲያን ትምህርት የዘርፍ ኃላፊ ነው። ብዙ ነገሮችን እያደረገ ነው። የተነቃቃ ወጣት ነው። ባለቤቱ ኮኒ ትባላለች። ለማታቁ ላስተዋውቃችሁ እግዚአብሔር ማይቲ ነገርን በርሱ እንደሚሰራ እናምናለን። እንግዲህ በዚህ በሮቦት ቤተክርስቲያን መድረክ ላይ ወጣቃል። ነገር ግን የሁድ ስብከትን ሲሰብክ የመጀመሪያ ጊዜ ነው እኔ ሳውቅ ማለት ነው። እግዚአብሔር ግን በርሱ ተጠቅሞ አዲስ ነገርን ያደርጋል። ሁላችንም ግን በሚመጣልን መልእክት ለመለወጥ ወደዛ መስመር ለመሄድ ዝግጁ ሆነን አንድ ጊዜ እናጨብጭብለት ለወንድማችን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይባረክ። ስለራሴ የምለው ብዙ ነገር የለኝም። ምናልባት ማታቆኝ ካላችሁ አላዛር ባላለው ባለትዳር ነኝ። ስለትዳር እንዳትጸልዩልኝ። ሚስቴን እዚያ አይታችኋት ስለማታውቁ ባለትዳር ነኝ። በእግዚአብሔር እርዳታና ጸጋ የሚቀጥሉት የሚመጡት 2-3 ወራት በኋላ 10 አመት ይሆነናል። ምናልባት ከደረሰ ፎቶዋን አሳያችኋለሁ። ድንገት ካገኛችኋት እቺ ድንቅ ሴት ባለቤቴ ናት። እግዚአብሔርን ስለሷ አመሰግናለሁ። ትላንት በጣም ብዙ ስትደክም ነው ያለችው። ነገር ግን ጠዋት ተነስተ ባርካይ ነው የወጣሁት። ስለዚህ መልእክቱም አለኝ በረከትም ተቀብያለሁ። ስለዚህ የእግዚአብሔር ነገር ይፈሳል ብዬ አምናለሁ። እግዚአብሔር አምላክ ይባረክ። የቤተክርስቲያን ሽማግሌዎች መሪዎችን ላመሰግን ወዳለሁ። እንደምታዩኝ ምንም ነገር አላሟላም። ሱፍ እንኳን አለበስኩም። ሱፍ መልበስም አልወድም። በኋላ ድንገት አሳስቧችሁ ሱፍ ልትገዙልኝ ወይ ልትሰጡኝ መታስቡ ካላችሁ ሱፍ ማረግ አልወድም። ማልወድበት ምክንያት ጌታ ፊት ስመጣ እንደ ልቤ መሆን ፈልጋለሁ። እና ጋሽ ከፌን አይታችሁት ከሆነ እንቅስቃሴው ጥቂት ናት። ሱፍ አርጎ ሚዘል የሚያቀው አሉ፣ ግን ጋሽ ከፌ ነው። እንቅስቃሴውን አይታችኋት ከሆነ ግን አንድ ናት። ኢማጂን ቱታ አርጎ ቢመጣ ከአትክልት ጋር እዚህ ጋር ነበር የምናገኝ። እና ምናልባት እግዚአብሔር በውስጤ ያስቀመጠውን ነገር ለመስማት እንቅፋት እንዳይሆንባችሁ ይቅርታ ጠይቃለሁ። እግዚአብሔር አምላክ ይባረክ። እግዚአብሔርን አመሰግናለሁ በመወደው ህዝብ ፊት በእግዚአብሔር ፊት እንድቆም እድል ስለሰጠ። ወገኖቼ በብዙ ቦታ ቆም ያቃሉ። በብዙ ቦታ እግዚአብሔር በብዙ ቦታ ቆሞኝ ያቃል። በብዙ ሰው ፊት ሞገሰቶኝ ያቃል። በእግዚአብሔር ህዝብ ፊት በእግዚአብሔር ፊት ግን እንደመቆም በረከት የለም። ግን እዚህ መድረክ ላይ ለመቆም ማሟላት የሚያስፈልግ ምንም ነገር የለም። ላሟላም አልችልም። የሱ ጸጋ ብቻ ነው ሊያቆማችሁ የሚችለው። በልምድም ልታገኙት የምትችሉት ነገር አይደለም። በጊዜ ቆይታም የሚመጣ አይደለም። በእግዚአብሔር ጸጋ ብቻ። እግዚአብሔር አምላክ ይባረክ።
ቤተክርስቲያን ሽማግሌዎች መሪዎቻችን ብዙ ነገር ስላለባቸው ምክር ካላችሁ ተክሳስ ካላችሁ አቬለብል ነኝ ክፍት ነው በሬ ስለዚህ ወደኒኑ ምክንያቱም አንዳንድ ነገሮችን ተናግሬ ሰዎችን ላሳዘን ይችላልው አንዳንድ ነገሮች ላይገባችሁ ይችላሉ come to me እና ስልክ ቁጥሬን WhatsApp group ላይ ሼር አረጋለሁ feel free ብዙ ስልክ መደወል ማውራት ብዙ አልችልም ግን ቴክስት አርጉልኝ መልእክት ላኩልኝ ገስጹኝ ምከሩኝ ጌታ ኢየሱስ ይባርካችሁ ይሄንን ካልኩኝ ዛሬ አብረን ወደምንካፈልበት ሐሳብ እንሄድና እግዚአብሔር የሚናገረንን እንሰማለን በብዙ ነገር እዚህ መድረክ ላይ ላለመቆም ያልፈነቀልኩት ድንጋይ የለም ነገር ግን የእግዚአብሔር ሐሳብ ስለሆነ የብዙዎች ጸሎት ደግሞ መልስ እንደሆነ ለአንዳንዶች ደግሞ መነቃቃት ምክንያት እንደሆነ አንዳንዶቻችሁ ደግሞ ኢንካሬጅ እንድትሆኑ ወደ ጸጋችሁ ወደ ቦታችሁ እንድትመጡ ምክንያት እንደሆነ ነው እግዚአብሔር ያቆመኝ ስለዚህ በዚህ መንፈስ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ ዛሬ ሼር ማረጋችሁ ቃል ዛሬ አብረን ምን ካፈለው እናንተ ካልኩኝ ምናልባት ያው ራስ እኔንም አስቡኝ እዛ ጉባኤ ውስጥና እኔን አውጥቼ አይደለም እናገረው እዚህ ቦታ ስላልሆነ ነው እናንተም ነው ስለዚህ በመሃል ተባባሉ ልል ይችላልው ምልበት ምክንያት ሙቀት ስለሆነ አንዳንዶች ከተኙ እንድትቀሰቅሱልኝም ስለሆነ ጠንከር አርጋችሁ ተባባሉ ስል ትሉልኛላችሁ ምክንያቱም ከዚህ ሆነን ስናይ የሚታየንን ነገር ለማስነሳት እግዚአብሔር አምላክ ይባረክ ሐዋርያት ሥራ ምዕራፍ 9 ላይ እንሄድና የጌታን ቃል አንብበን በጣም ካላስቸገርኳችሁ የጌታ ቃል ቆመን ስናነብ ደስ ይለኛል ስለዚህ ቆመን አንብበን እግዚአብሔርን ሐሳብ እንካፈላለን ሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ያለውን ሐሳብ ነው የማነበው ብዙዎቻችሁ ታውቁታላችሁ ረጅም ጊዜ ተካፍለንበት እና ቃልን ነገር ግን ዛሬም እግዚአብሔር ሕያው ስለሆነ ቃሉም ሕያው ስለሆነ ይናገረናል ሳውል ግን የጌታን ደቀ መዛሙርቶች እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ በዚያም መንገድ ያሉትን ሰዎች ወንዶችና ሴቶችን ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉ ምኩራቦች ደብዳቤን ከነርሱ ለመነ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በርሱ ላይ ከሰማይ ብርሃን በራ አንጸባረቀ በመድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛል የሚል ድምጽ ሰማ ጌታ ሆይ ማን ነህ አለው እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው ወገኖቼ በምድር ላይ የእግዚአብሔርን ሐሳብ አስተናግደው ያለፉ ሰዎች እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ የኖሩ ሰዎች ትክክለኛ ጥያቄን እግዚአብሔር ፊት ይዘው የመጡ ሰዎች ናቸው ብዙዎቻችን ጥያቄ አለ ጥያቄው ግን ጥያቄያችን እግዚአብሔር የሚፈልገው የሚወደው ነው ወይ ብዙዎቻችን የጸሎት ርዕስ አለ ነገር ግን እግዚአብሔርን ያማከለ ነው ወይስ እኛን የሚያማክል ዛሬ ሐሳቤም እግዚአብሔር የሰጠኝም መልእክት ጥያቄዎቻችንን ከእግዚአብሔር አኳያ እንድናደርጋቸው እግዚአብሔርን እናገለግላለን እግዚአብሔርን እንከተላለን ይያልን ያሳደድ ነው እንዳይሆን ዛሬ ጥያቄዎቻችንን አስተካክለን እንወጣለን ከዚህ ቤት ያን ጊዜ ፈውሳችን ይፈጥናል ያን ጊዜ መገኘቱ በመካከላችን ይሆናል ያን ጊዜ እጁ ትጋርደናለች ያን ጊዜ ደጀን ይሆነናል ስለዚህ አይኖቻችንን ጨፍነን whatever ውስጣችሁ ያለው ነገር ተውታው ምክንያቱም እንዳልኳችሁ ነው እግዚአብሔር የሚገናኘው እግዚአብሔር የሚሰራበት ሰው እንደ እግዚአብሔር ጥያቄውን ያስተካከለ ነው እሱ በሚያይበት እይታ የሚያይ ነው ከሱ አንግል የሚመለከት ነው ስለዚህ እግዚአብሔር ሆይ ምን አደርግ ዘንድ ተወዳለህ በሉት በቃችን ጥያቄ ብቻ ጠይቃችሁ ብትወጡ ደስ ይለኛል
ይሄን ፈልጋለሁ ይሄን ፈልጋለሁ እንላለን በእግዚአብሔር ፊት ነገር ግን ዛሬ ይሄን እንድታስተካክሉ ወደዚህ መስመር እንድትመለሱ እግዚአብሔር ሆይ ምን አድርግ ዘንድ ትወዳለህ እንድትሉ ጋብዛችኋለሁ ድምጻችሁን ለራሳችሁ አርጉና እግዚአብሔር ሆይ ምን አድርግ ዘንድ ትወዳለህ በሉት በትዳሬ ምን አድርግ ዘንድ ትወዳለህ ልጆቼን በማሳደግ ምን አድርግ ባገልግሎቴ ምን አድርግ ዘንድ ትወዳለህ ምናልባት ረጅም ዘመናት እኛ በመንፈልገው መልኩ እግዚአብሔርን ለማስደሰት እግዚአብሔርን ደስ ለማሰኘት ጥረን ሊሆን ይችላል ዛሬ ግን ቀይራለሁ ሐሳቤን ምን አድርግ ዘንድ ትወዳለህ ነበር ሃሌሉያ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምንሃለን እግዚአብሔር ሆይ ብዙ ዘመናትን በፊት ቆመን ይሆናል እግዚአብሔር ሆይ ብዙ ዘመናትን አገልግለን ይሆናል ብዙ ቀናቶችን አስቆጥረን ይሆናል እግዚአብሔር ሆይ ነገር ግን አምሮአችንን የሞላው ውስጣችንን የሞላው እኛ ለምታደርግልን ነገር እኛን ተኮር ሆነናል እግዚአብሔር ሆይ ዛሬ ግን ህዝብ እግዚአብሔር አምላክ ሆይ ጥያቄያችንን እናስተካክላለን ምን እናደርግ ዘንድ ትወዳለህ እግዚአብሔር ሆይ ምን እናደርግ ዘንድ ትወዳለህ የራሳችንን እየጠየቅን የራሳችንን እየፈለግን ዘመናት አለፉ እግዚአብሔር ሆይ ድካም ሆነብን ዛሬ ግን እግዚአብሔር አምላኬ ሆይ አንተ የምትወደውን አንተ የምትፈልገውን ፈልገን መተናል ጥያቄያችንን ሐሳባችንን ቀይረናል እግዚአብሔር ሆይ ከዚህ በኋላ የቀረውን ዘመናችንን እግዚአብሔር አምላኬ ሆይ አንተ የምትወደውን አንተ የምትፈልገውን ለማድረግ ዛሬ ራሳችንን ልንሰጥ ስትናገረን ልንሰማን በዚህ አለና ተናገረን እግዚአብሔር አምላክ ሆይ እናመሰግናለን መልካምነትህ ቸርነትህ ስላልተጓደለብን እግዚአብሔር አምላክ ሆይ በጥላ ውስጥ ስላለን በከፍታ በዝቅታ ውስጥ ከጎናችን ስለነበርክ ስለአበረታህን እናመሰግናለን ምን እንላለን እግዚአብሔር ሆይ ዲዘርቭ አናረግም የትኛውም የሰጠህን ነገር ዲዘርቭ አናረግም ከምህረት የተነሳ ስለተቆረሱልን ነገሮች ሁሉን ባርካሃለን ከምህረት የተነሳ ስለሆኑልን ነገሮች ሁሉን ባርካሃለን እግዚአብሔር አምላኬ ሆይ ምንም የምሰጠው ማሳየው ነገር የለኝም እግዚአብሔር ሆይ አንተ ታውቃለህ ነገር ግን ለህዝብ የሚሆነው እንድትናገር የሚያስፈልገው እንድትናገር የህዝብን ልብ እንድትመልስ የኔን ልብ እንድትመልስ እግዚአብሔር አምላክ ሆይ በዚህ ቀን እንለምንሃለን እግዚአብሔር አምላክ ሆይ ስለምትናገረን ደግሞ የሰማነውን የምናደርግበትን ኃይልና ጉልበት ስለምትሰጠና አመሰግናለን ክብር በሰማይ በምድር ላንተ ይሁን እንወድሃለን እና አመሰግናለን አሜን ትንሽ ስለሚሞቅ ተጨባበጡ አለልም ግን ተከሻው መታ አርጋችሁ ታጠገባችሁ ያለውን ሰው አጠገባችሁ ሰው ከሌለ ደግሞ ለራሳችሁ እንድትሉ እጋብዛችኋለሁ እግዚአብሔር አምላክ ፈቃዱን ታውቅ ዘንድ ጻድቁንም ታይ ዘንድ ከአፉም ድምጽን ተዘማ ዘንድ አስቀድሞ መርጦሃል ባየኸውና በሰማው ሁሉ ፊት ምስክር ትሆንለታል ሃሌሉያ እግዚአብሔር አምላክ ይባረክ ሶስት ልጆች በእድሜያቸው ጠና ያሉ እናታቸውን ደስ ለማሰኘት ብለው በሀብት ከበዙ በኋላ ገንዘብ ካገኙ በኋላ እናታችንን ደስ እናሰኛት ብለው ስጦታ ለመስጠት ተመካከሩ ከዛ ከተመካከሩ በኋላ ቁጭ ብለው ዲስከስ ማድረግ ጀመሩ ምን ላክላት ለማይ እናታቸው በእድሜ ገፋ ብላለች ስለዚህ እሷን ደስ ለማሰኘት ፈልገው ነው አንደኛው እናቴ አሁን ማረፍ ስላለባት በጣም ትልቅ ቤት ሰራውላት እና የኔ ስጦታ እሱ ነው ትልቅ ቤት ነው ሰራውላት አሉ በጣም ይገርማል አንተስ ምን አደረክላት አንደኛው ደሞ እኔ ለእናቴ አሪፍ መኪና ከሹፌር ጋር ጊ ምክንያቱም እናቴ መጓዝ ባለባት ሁሉ በነፃነት እንድትጓዝ ሹፌር ቀጠርኩላት አለ አንደኛው የሶስተኛው ሳቅ እናታችንን አጣቋትም ለካል ታስታውሳላችሁ እናታችን የእግዚአብሔርን ቃል እንዴት ማንበብ ተወድ እንደነበር አለ አዎ አሉት እኔ ደግሞ አለ ለ12 ዓመት አንድ ቄስ የደከመባትን ፓሮት ጥቅሱን ስትነግሯት
ምራፉን ክፍሉን የምታነብ ፋሮት በቀቀን የምትባሏን እሷን ነው የላኩላት ብሎ ሳቀባቸው በኋላ እናትየዋም ብዙ ሳትቆይ መልእክት ላከች ለልጆቹ የመጀመሪያው ልጄ ጌታ ይባርክ ትልቅ የሚያሳርፍ ትልቅ ቤት ስለሰራህልኝ አመሰግናለሁ ባርካለሁ ነገር ግን በእድሜ ጠና ስላልኩኝ አንድ ክፍል ውስጥ ብቻ ተወስኜ ስለምቀመጥ ቤቱን ማጽዳት በጣም እየደከመኝ ነው ሁለተኛው ልጄ እኔ በእድሜ አርጅቻለሁ በእድሜ አርጅቻለሁ ብዙ መጓዝ አልችልም ደግሞ የላክልኝ ሹፌር ያመነጫጭቀኛል እሱ ማድከሞኛል ሶስተኛው ልጄ የላክልኝ ዶሮ ጣፍጦኛል እናትህን ጠንቅከ ስለምታቃታ መሰግናለሁ አሉት ይባል ወገኖቼ እግዚአብሔር የሚወደው ምንድነው እግዚአብሔር የሚወደው እግዚአብሔር በቤቱ ባይተዋር የሆነበት ጊዜ ዘመን ቢኖር የዛሬው ዘመን ነው ብዙ ጊዜ ዞር ያለን መሳፍንትን እንመለከታለን ነገር ግን ዛሬ ነው ወገኖች እግዚአብሔር የማይጠየቅበት ምናደርጋቸው ምንሰራቸው ከኛ አቅጣጫ ብቻ እግዚአብሔር ቆም ይወደው ይሄንን ነው ሽብሸባ ነው እግዚአብሔር የሚወደው አምልኮ ነው እግዚአብሔር የሚወደው መባና ስርዓት ነው እግዚአብሔር የሚወደው መድረኩ እንዲያምር ነው እግዚአብሔር የሚወደው እንዲ ዘመናዊ ነገሮችን سنናደርግ ቀለል سنል ፈታ سنል ነው እግዚአብሔር የሚወደው ይያልን የተለያየ አይነት እግዚአብሔር ስለናል ከነዛ ነገሮች ትንሽ ነገሩ ሲዛነፍ ይሄ እግዚአብሔርን ደስ ያሰኘው ምንላል ሰው ዛሬ በእያንዳንዱ አቅጣጫ ለምኞቱ እንኳን ሳይቀር ጥክስ እየጠቀሰ ነው የሚኖር ቸርች ላለመምጣት ሰው ጥክስ ይጠቅሳል ቤተ ብረት ላለመካፈል ሰው ጥክስ ይጠቅሳል ላለመጸለይ ሰው ጥክስ ይጠቅሳል በፍጹም ይሄንን መጎተት ማምጣት አትችሉም በጥክስ ነው አይመጣው በጥክስ ከመጣ ችግር ውስጥ እንገባል ግን እግዚአብሔር የሚወደው ምንድነው ዛሬ ላሳያችሁ የምፈልገው ነገር እግዚአብሔር የሚወደውን አይደለም ለምን የሚወደውን የሚጠየቀው እሱ ብቻ ስለሆነ ግን ላሳያችሁ የምፈልገው ነገር እግዚአብሔር የሚወደውን ያደረጋችሁ እንደሆነ ራሳችሁን ዲያግኖስ እንድታረጉ እግዚአብሔር የሚወደውን ያደረኩኝ ነው ወይ ካላችሁ በህይወታችሁ ላይ ሊኖሩ የሚገቡትን ነገሮች አሳያችኋለሁ ጳውሎስን ተመልከቱት ሳውልን ተመልከቱት የቤት ቅናት ምናልባት የቤት ቅናት ይበላኛል ሚል ቲሸርት አድርጎ የፊናስን መንፈስ ስጠኝ እኔ ያለው በቤተ መቅደስ ውስጥ እርኩሰት ነገር አይሆንም ብሎ ጦር እየመዘዘ እግዚአብሔርን ደስ ለማሰኘት እኮ ነው ሳውል ያሳድድ ነበር በብርቱ እኔ ያለው እርኩሰት አይሆንም እኔ ያለው ስምን የሚያረክሱ አይኖሩም ይላል እግዚአብሔርን ደስ ለማሰኘት ኢየሩሳሌም ያሉትን ጨርሶ ደማስቆም ማሉልህ ሲባል ደማስቆም ደሞ ጉዞ ጀመረ በመንገድ ላይ ያለ ግን እርሱ ተገናኘ ሳኦል ሳኦል አለ ደጋግሞ ጠራው ምክንያቱም አይም ሹር ሳኦልን ብትጠይቁት ዞር ብሎ ሊመለከት ይችል ይሆናል ምክንያቱም እሱ የሚያቀው እግዚአብሔርን ደስ ያሰኘ እንደሆነ ነው ብዙዎቻችን እግዚአብሔር ደስ ያሰኘዋል ብለን ብዙ ነገሮችን ልናደርግ እንችላለን ነገር ግን ዛሬ አይኖቻችን እንዲከፈቱ እንደሳውል በርግጥ ምናረጋው ነገር እግዚአብሔርን ደስ ያሰኘው ነው ወይ አስራታችን እግዚአብሔርን ደስ ያሰኘው ነው ወይ አምልኳችን ሽብሸባችን እግዚአብሔርን ደስ ያሰኘው ነው ወይ ምክንያቱም እግዚአብሔር በአገራችን አባባል የትም ፍጩ ዱቄቱን አምጩ የሚባለው አይነት አምላክ አይደለም እንደዛ ነው አይደል የሚባለው የትም ፍጩ ዱቄቱን አምጩ እግዚአብሔር እንደዛ አይነት አምላክ አይደለም የት እንዳስፈጨው ከየት እንዳመጨው እንዳመጣው ፈትኖ አይቶ ነው የሚቀበል ካላመናችሁኝ ኢሳይያስን ሂዱና አንብቡ ኢሳይያስ ምዕራፍ 1ን 58ን ሄዳችሁ ስታነቡ እኔ እንዲህ አይነት አምልኮ አልጠየኩም ይላል እግዚአብሔር ጸሎታችሁ ከንቱ ነው እንዲህ አይነት ጸሎት አልጠየኩም እንዲህ አይነት አምልኮ አልጠየኩም እንደውም ተጸይፌዋለሁ የመስዋዕታችሁ ብዛት ምን ለኔ ምኔ ነው እጆቻችሁን አትዘርጉ ወደኔ እኔ የምፈልገው እንዲህ አይነት አይደለም 58 ላይ እንደውም መተው በምን ምክንያት ነው ማትባርከን በምን ምክንያት ነው ጸሎታችንን ማትሰማው ይሄውን ጾማለን ይሄውን ጸልያለን ምንም አላደረክልንም ብላችሁ ታውቃላችሁ እኔ ብያቃል እንዲህ አገልግዬ ጌታው
እንደዚ አርገል እንደዚ ሆኘል ጭራሽ ምሬት ውስጥ ብዙ የከተተን ነገር አለ ግን እነቱነት ላጫዋለው ጥያቄያችን ሲስተካከል ጸሎታችን ይፈጥናል ጥያቄያችን ሲስተካከል እሱ ጣልቃ ይገባል ጥያቄያችን ሲስተካከል እርሱ ወደ ፈለገው ወደ ሐሳቡ ያስገባናል ሳውልም በፊቱ ቆመ ፊል ለፊቱ ቆመ ህዝቤን ያሳደድከ ነው አይደለም ያለው እኔን ያሳደድከ ነው እሱ የመሰለው ህዝብ ያሳደደ ነው ኖ ኖ ኖ ኖ ኖ እኔን ያሳደድከ ነው ሁለት ጥያቄዎችን ጠየቀ ሳውል በህይወት ዘመኑ ሁሉ የኖረው እነዚህን ሁለት ጥያቄዎች ለመመለስ የመጀመሪያው ማነ ቀደም እንዳልኳችሁ ብዙዎቻችን እግዚአብሔርን በሆነ መልኩ ስለሳልነው ከዛ ውጪ ሲሆን እግዚአብሔር አንቀበለው ስንጸልይ እንኳን መስመር አበጅተን ነው ምንጸልየው እግዚአብሔር ወይ እንዲህ እንድታደርግልኝ ነው አንድ ወንድም ነበርን ጌታ ባርካለው ስላለው ሎተሪውን ለይቆርጥ ነበር እና እግዚአብሔር እንዲያደርጋለው ሲለን ራሳችንን ምናስቀምጥበት ራሳችንን ምናይበት ብዙ ቦታ አለ ከዛ በኋላ ግን ምን ውስጥ እንገባለን ሳይሆን ሲቀር ታዲያ ምንድነው ማገልገሌ ምንድነው መምጣት የቸርች መመላለሴ ምንድነው ምንም ከሌለ ጸሎቴን ካልሰማ ካላየኝ ካልጎበኘ እንላል በመሰረቱ ከእግዚአብሔር ጋር ያለን ግንኙነት የመስጠትና የመቀበል አይደለም እግዚአብሔር ቢሰጠንም ባይሰጠንም ወደን ፈቅደን የተከተልነው አምላክ ነው አይደል ወደን ፈቅደን የተከተልነው አምላክ ነው እግዚአብሔር ግን የህዝቡ ጩኸት ግድ ስለሚለው ጣልቃ ገባ ፊት ለፊቱ ቆመ አትሄድም ከዚህ በኋላ ግን አትሄድም ምክንያቱም እያደረክ ያለው እኔው ላይ ነው እያደረክ ያለው ወንድሞች አንዳንድ ጊዜ እናስባለን እገሌ ነው እኔ እገሌ እንዲያርጎ ባለቤቴ እንዲያርግሽ አንቺም ብሎ ምናምን እንላል እየተዋጋን ያለ ነው እሱ ነው ለዛ ነው ባሪያው መጥቶ ህዝቤን የነካ ያይኔን ብለ ይነካ ያለው አንዳንድ ጊዜ ውጊያችን ከእግዚአብሔር ጋር ይሆናል ወገኖች ሰው እየተዋጋን እየመሰለን ሰው እየገሰጸን እየመሰለን ሰው እየሰበረን እየመሰለን ሰው ያንቋሸሽን እየመሰለን እየተዋጋን ያለ ነው ከሱ ጋር ሁለተኛ ጥያቄው ምን አደርግልህ ዘንድ ትወዳለህ you know እንዲያድርገልህ ያለው አሁን ግን i want to know ምን አደርግልህ ዘንድ ትወዳለህ ዛሬ ወደዚህ ጥያቄ እንድንመለስ ነው የምፈልገው የእግዚአብሔር ሐሳብ እሱ ነው ወደዛ እንድትመለሱ ነው እግዚአብሔር የሚፈልገው ምን እናደርግ ዘንድ ትወዳለህ ብዙ ሰው ይሄን ጥያቄ አይጠይቅም የሚጠይቁ ጥቂቶች ናቸው እነሱም ጆሮአቸውን ደፍነው ነው የሚጠይቁት ለምን መሰላችሁ እግዚአብሔር የሚለን መልሶ የሚለን ነገር ከባድ ነው ያማል ካላመናችሁኝ ወደታችሁ ረዱና ተመልከቱ አናንያ ጋር መጣና አንድ ሰው እየጸለየ ነው ያለው በዚህ ቦታ ላይ ያለው አንተ እጅ ስትጭንለት ስትጸልይለት አይኑ ሲበራ አይቷል ማን ነው የሚባለው ሲል ሳውል ይቅርታ አርግልኝ አልሰማም ስለዚህ ሰው ይሄ ሰው እኮ የሚያሳድደን ህዝብህን የሚያሳድድ በብርቱ የሚፈልገን እዚህ እንኳን የመጣው ወረቀት ይዞ ሊያሳድደን ነው የመጣው አለው ያማል it's not easy አንዳንድ ጊዜ እግዚአብሔር የሚለን ነገር it's not easy ጌታዬ በቺ እንዲያርጋኛለች እኮ እንዲያርጎኛል እኮ በዚህ ውስጥ ሆኛለሁ እኮ ሲል የእግዚአብሔር መልስ ግን ያማል ግን ወዳጆቼ ወደ ፈቃዱ የሚያስገባን ወደ ሐሳቡ የሚያስገባን ለዛ ስንታዘዝ ብቻ ነው እግዚአብሔር ያለው ብቻኛ መንገድ እሱ ብቻ ነው ሌላ መንገድ የለው አማራጭ የለውም እግዚአብሔር አቋራጭ የለውም እግዚአብሔር ምህረት ከሆነ ምህረት ማድረግ አለብን አማራጭ የለውም ይቅርታ ከሆነ ይቅርታ ማድረግ አለብን አማራጭ የለውም መተው ያለብን ነገር ካለን መተው አለብን አማራጭ የለውም እግዚአብሔር ከነሱ ጋር አብሮ ሊያስገባን ሊያሳልፈን አይችልም በሩ በመሰረቱ ጠባብ ነው ወገኖች ቀለል ካላችሁ ማለፍ አይቻል ብዙ ሸክም ለያዘ ሰው አይመችም በሩ ጠባብ ነው ያማል ይጎረብጣል ይይዛችኋል ዛሬ ግን ወደዛ ሐሳብ እንድንመለስ የምናሳድደውን የምንጠይቀውን እንድናቀ ወነተኛ ታዲያ አምልኮ ምንድነው?
እግዚአብሔር እንደስ ያሰኘው እንደሆነ ማቀበ ምንድነው? እግዚአብሔር እንደስ ማሰኘት ተፈልጋለሁ። ምንድነው በህይወቴ ላይ የሚታየው? ካላችሁኝ አንድ ክፍል አነብና ጊዜያችን አጭር ስለሆነ ብዙም አላረዝምም ሙቀትም ስላለ እሱን ብያችሁ ጨርሳለሁ። ሐዋርያ ሥራ እዛው ክፍል ላይ ወደ ኋላ እንመለሳለን። ሐዋርያ ሥራ ምዕራፍ 2 42 ላይ እግዚአብሔርን ደስ ያሰኙ ሰዎች ፍሬያቸውም የታየ ሰዎች ይኖሩት የነበረውን ህይወት ያደርጉት የነበረውን ህይወትም እናይበት ስፍራ ነው። የመጨረሻ ሐሳብ ይሄ ነው። ቁጥር 42 ላይ በተደጋጋሚ ይሄ ሐሳብ ሲነሳ ሳምንቴን ስሰማው ስለቆየውኝ ደግም ያነብላችኋለሁ። ምክንያቱም እግዚአብሔር ከልባችን በፊት ከጉልበታችን በፊት ልባችን እንዲበረከክ ስለሚፈልግ ከምናሸበሽብለት ከምናደርግለት በፊት ልናደርገው የሚገባን ነገር ስላለ እግዚአብሔር ግን እሱን ለማወቅ ወደሱ መጠጋት ግድ ነው። ምንም አማራጭ የለው። ስለዚህ ሐዋርያ ሥራ ምዕራፍ 2 ቁጥር 42 ላይ ያለውን ሐሳብ ሼር አድርጊያችሁ በዛ ውስጥ ያለውን ሐሳብ 3 4 ነጥቦች ብቻ ፈጥኜ ነው ማረገው ሰዓታችን ስለሌለ ከዛ እንጸልያለን። እንደዚህ ይላል ቁጥር 2 42 ላይ በሐዋርያትም ትምህርት ትንሽ ከፍል በል 41 ቃሉን የተቀበሉትም ተጠመቁ በዚያን ቀን 3000 የሚያሉ ነፍሳት ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራን በመቁረስ በየጸሎት ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያት እጅም ብዙ ድንቅ ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። ያላቸውን ሁሉ አንድ አደረጉ። መሬታቸውንም ጥሪታቸውንም እየሸጡ ማንኛውም እንደሚያስፈልገው ለሁሉ ያካፍሉ ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን ያመሰገኑ በሐሳብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን እለት እለት በእነርሱ ላይ ይጨምር ነበር ይላል። ብዙ ጊዜ ኢንድ ፕሮዳክቱን ነው የምንፈልገው። በህይወታችን የምንፈልጋቸው ነገሮች ብዙ ጊዜ መጨረሻውን ነው የምንፈልገው። በመሃል ያለውን ማወቅ አንፈልግም። ፕሮሰሱን አንፈልግም። ደግሞ እግዚአብሔር አሰራር ደስ የሚለው መጀመሪያውን እንጂ መካከል ያለውን አይነግረንም። መጨረሻውን እንጂ በመሃል የሚያጋጥመንን አይነግረንም እግዚአብሔር። ምክንያቱም ብዙ ነገር በመሃል ያለውን ቢነግረን ብዙ ሰው ዛሬ እዚህ ቸርች አይመጣም። እውነቴን ነው የምላችሁ። ለጳውሎስ ለሳውል ያለው ነገር ያንን አይደል? የመውጊያውን ብረት ብትቃወም ይብስብሃል። በሬ ሲጠመድ አይታችሁ ከሆነ የሚያርሰው ሰውዬ ከሚይዛቸው ነገሮች አንዱ በእኛ አገር ጅራፍ ነው። እና ያ ጅራፍ አላማው ምንድን ነው? ያ የሚያፈነግጠው በሬ ወደ መስመር እንዲገባ ሾጥም ይደረግበት ነው። በዚህ ቦታ ደግሞ በእነሱ ባህል ደግሞ የነበረው ረጅም ጫፉ ላይ ብረት ያለው ጦር ነገር ነበረ። ስለዚህ በሬው አልታዘዝ ሲል ወጋ ታደርጉታላችሁ። ስለዚህ ሞር አለመታዘዙ በጣም በበረታ ቁጥር ውጊያው ይጨምራል። እግሩን ወደ ኋላ ባረገ ቁጥር ውጊያው ይጨምራል። ያንን የሚያደርግበት ምክንያት ምንድን ነው? ወደ መስመር እንዲገባ። ስለዚህ ብዙ ውጊያ ከሰይጣን የሚመስላችሁ ብዙ ነገር እውነቴን ነው የምላችሁ፣ ብዙዎቻችን ጥያቄ ባይኖረን አንመጣም ነበር እዚህ ቤት ውስጥ። እውነቴን ነው የምላችሁ። ምክንያቱም ብዙ ጸሎታችንን መልሶ እኮ እግዚአብሔር ላይ ቢዚ ሆነንበታል። ብዙ ጸሎት ጌታ ሲድረን የማይመጡ እኮ አሉ። ሞላ ነገሩ ልጅ ሲሰጠን ቢዚ ነን የሚሉ ብዙ አሉ እንላለን። ስራ ስናገኝ ቢዚ ነን እንላለን። እግዚአብሔር የሰጠን ነገር እግዚአብሔርን ቀምቶናል። በዚህ ክፍል ላይ እንድናየው የምፈልገው ነገር አራት ሐሳቦች በዚህ ክፍል ውስጥ እናገኛለን። ፍሬ የምንፈልግ ከሆነ፣ ወደ እግዚአብሔር ሐሳብ መጠጋት የምንፈልግ ከሆነ፣ እኔ 35 ዓመት ሞልቶኛል። አሁን ድክም ብሎኛል ስላችሁ አያልቅም። እንታገለዋለን አያልቅም። አሁን ትግሌን አስተካክያለሁ። ስለዚህ ትግላችንን እንድናስተካክል፣ ሩጫችንን እንድናስተካክል በዚህ ክፍል ውስጥ የምታገኙዋቸው አራት ነገሮች ነው ከነዚህ ቅዱሳን የምንመለከተው።
እሱን አይተን እንጸልያለን የመጀመሪያው አምልኮ አምልኮ ቀደም እንዳየነው አይነት ቀደም እንዳደረገነው አይነት ብቻ ሳይሆን የሚተጉባቸው ነገሮች አብረው ይጸልዩ ነበር በትጋት በግላቸው ይጸልዩ ነበር በቤታቸው በቤተ መቅደስም ይገናኙ ነበር ስለዚህ በግልም በቤተ መቅደስም አብረው ይጸልዩ ነበር ጸሎት ፋሽን አያልፍበትም ፋሽን አያልፍበትም ብዙዎቻችን ኢቭን ምግብ ስንበላቆ የገሰጽን አይደል ምንበላው በኢየሱስም ብለ ነው ምንበላው ለልጆቻችንም ማስተማር ራሱ እንደ ፋሽን እንዳለፈበት አድርገናል እኛም ያው ብዙ ጊዜ እናጠፋው ፎቶ ስናነሳው ነው ግን ወደዛ እንድንመለስ ፋሽን አያልፍበትም ጸሎት አይመቸንም ለቦታ አይመቸንም ሲባል በዙም እግዚአብሔር እናንተ ከ25 እስከ 30 ምትሆኑ እህቶች ከ6 ከ7 ማትበልጡ ወንድሞች ጌታ ይባርካችሁ ወንድሞች ሰላም ነው ሰላም ያውለን 30 የሚሆኑ ብርቱ እህቶች አሉ ከዛ ደግሞ ከ7 ማይበልጡ ብርቱ ወንድሞች አሉ ግን ጸሎት ፋሽን አያልፍበትም በሁኔታ በጊዜ አይገደብም እግዚአብሔር ኤቭሪዌር አለ ባለንበት ቦታ በእግዚአብሔር ፊት እንሁን የመጀመሪያው ጸሎት ነው በእነዚህ ሰዎች ህይወት ውስጥ ምን አየው ፍሬያማ ህይወት ምን ፈልቆ ሆነ እግዚአብሔር የሚወደውን ማድረግ ምን ፈልቆ ሆነ ጸሎት የመጀመሪያው አማራጭ የሌለው ሁለተኛው ህብረት ያደርጉ ነበር ይሄም አማራጭ የለው እምናመልከው አምላክ ራሱ መሰረቱ ራሱ አንድም ሶስትም ነው ህብረት አማራጭ የሌለው ነው ምክንያቱም የሚጠበቅብን ህብረት የሚጠበቅብን አንድነት ምን አይነት አንድነት መሰላችሁ ኢየሱስ ክርስቶስ መጨረሻ ላይ የጸለየውን ጸሎት የምታስታውሱ ከሆነ እኛ አንድ እንደሆንን የሚል ጸሎት ነው የሚጠበቅብንን መልክ ተመልከቱት በርግጥ ነው ህብረት ውስጥ እንደ ጴጥሮስ አይነት ሰዎች አሉ ካፋችን ቃላቶቻችንን የሚቀሙን በርግጥ ነው እየሳሙ የሚሸጡን ብዙ አሉ በርግጥ ነው ሁሉ ጊዜ ጥያቄ ጥርጥር ያላቸው ሰዎች አሉ ህብረት ውስጥ ታስታውሱ እንደሆነ የጌታን ራት እንኳን ቆርሶ ከጨረሱ በኋላ መጨረሻ ላይ ኢየሱስ ዞር ሲል ማን ነው የሚበልጠው ይባባላል ነገር ግን በማይለወጥ ፍቅር ወደዳቸው ይላል ስለዚህ እነሱን የሚቃወም እነዚህን ወንድሞች የሚቃወም እነዚህን እህቶች የሚቃወም ወጊያው ከነሱ ጋር አይደለም ከራሱ ከእግዚአብሔር ጋር ምክንያቱም እሱ ወዷቸዋልና ስለዚህ ወደዚህ እንድንመለስ አማራጭ የሌለው ነገር ስለሆነ ደሞ ህብረታቸው ፌሎሺፕ እኛ ቀደም መጨረሻ ላይ እንደምናረጋው ሻይ መጠጣት ብቻ ሳይሆን ከዛ ያልፍ ነበር አምሹር ብዙዎቻችን ይሄን ጥያቄ ብንጠይቅ እንሽጥና እናምጣ ቢባል አምሹር እንዳናናና ሰፊራ ብዙዎቻችን እንከሰፋለን ብዙዎቻችን እስ ከባድ ነው አይደል ከባድ ነው የብዙዎች ጸሎት ወነቴ ነው ማለት ያንዳንዶቻችን ኪስ ውስጥ ነው የብዙዎች የሚጸልዩት ጸሎት አንዳንዶቻችን መመለስ ምን ይችላል አማራጭ የለውም ወገኖች ህብረት አማራጭ የለውም ስለዚህ ወደድንም ጠላንም የሚወጋንም ቢኖር ያ መውጊያው ቢኖርም የግድ ነው ሚቀጥለው ሶስተኛው መምህሩን ይመስሉ ነበር ደቀ መዛሙር ነበሩ ይተጉ ነበር ቃሉን ለማንበብ እርሱን ለመከተል ፍሬ ያለው ሰው ውጤት ያለው ሰው በምን ይታወቃል ካላችሁኝ በፍሬው ብዙ ዛፍ ምን ተራው እኮ በፍሬው ነው አይደል ከነግራዋና ከነባህር ዛፍ ውጪ ቡርቱካን የቡርቱካን ዛፍ እንላል እንጂ ቡርቱካኑ ስም የለውም ዛፉ እኮ ስም የለውም በፍሬው ነው ምን ተራው ብዙዎቻችሁ ሰዎች የሚሏችሁ ነገር ፈሪያችሁን ጸሎት ላይ ስትገባ ለምንድነው ስምህን ማትቀይረው አለኝ እኔ የምታወቀው በሚዲያው ነው ያኛው አላዛር ደሞ የለም ለጊዜውና ስምህን ብቀይር ራሱ ለኔ አይቆጥሩልኝም አልኩት አንድ ወንድማችን ምክንያቱም ብዙ ጊዜ ሲያገኙ አላዛር የትኛው የጸሎቱ ነው ወይስ የሚዲያው ይላል አይ ሆፕ ዛሬ እግዚአብሔር ስምህን ይቀይራል ብዬ አስባለሁ
ግን ዋቴቨር ሰዎች እናንተ ጋር ፈልገው የሚመጡት ነገር ፍሬያችሁ ነው ለማማት የሚመጡ ከሆነ ፍሬያችሁ ነው ያ ነው ፍሬያችሁ ለሾፒንግ የሚፈልጓችሁ ከሆነ ያ ነው ፍሬያችሁ ለጸሎት የሚፈልጓችሁ ከሆነ ያ ነው ፍሬያችሁ ለምክር የሚፈልጓችሁ ከሆነ ያ ነው ፍሬያችሁ ስለዚህ ፍሬዬ ምንድነው ካላችሁኝ ግልጽ ነው ግን አላውቅም የሚሉ ሰዎች ካሉ ደግሞ በህብረት ውስጥ ይገለጣል ስለዚህ በጌታ ፍቅር እግዚአብሔር የሚወደውን የምትፈልጉ ከሆነ አንደኛው ነገር ይሄ ነው አማራጭ የሌለው የመጨረሻው አምስተኛው እንዲሁም ይመጣ ነው ብያቸዋለሁ የመጨረሻው ያገለግሉ ነበር ዳልኳችሁ አገልግሎታቸው ይሆን ወዳሉ ወዳሉ ምናም ሳይሆን ያላቸውን ሽጠው እኔ ያለው ወንድሜ አንተ አትቸገርም ብለው የሚያካፍሉ ነበር ጌታ ያላቸው ይሄን ነው እኔ ሽብሸባ አልፈልግ ሞልቶኛል እኔ የምፈልገው የተቸገሩትን እንድታስቡ ነው የወደቁትን እንድታጽናኑ ነው የደከሙትን እንድታበረቱ ነው እኔ የምፈልገው እሱን ነው እውነተኛ አምልኮ ይሄ ነው የሚላቸው ወደድንም ጠላንም አባታችን የሚያምነው አንድ ነው ሁሉም ሰው ጸጋ አለው የምመንነት ጸጋ የለም ምመን ሊሆን የተጠራ የለም አካል ውስጥ ሁሉም ኮንትሪቢዩት የሚያደርገው ኢማጂን ይሄ ሁሉ አገልጋይ ቢሆን ሁሉም ሰው እግዚአብሔር የሰጠ አይን ያላቀ ምን እንደሆነ ጸጋ የምትሉ ከሆነ ወደ ህብረቱ ነው ፋይንድ አውት የምታረጉት እዛ ውስጥ ነው ሰዎች ኢንካሬጅ ያረው አንተ እኮ ይሄን ያለ አይኔም እሱ የለኝም ካላችሁ ጧጧት ይቸገራሉ ብዙ እንቸገራል ምን ይቸገርበት ነገር እዛ ላይ ነው ሰዎች ወደ መስመር አንተ እዚህ ወንበር አደረድርም ሂድ እዛ አንተ ቦታ እዛ ነው ይሏቸዋል እግዚአብሔር የሚናገርበት መንገድ እሱ ስለሆነ ወደ ጸሎት ወደ ፊቱ እንምጣ እርሱ ይነግረናል ስጦታ ሁላችንም አለን ተሰጥቶናል ወንድሞች ግን ድንች መብሰሉ የሚታወቀው ሲወጋ ነው ይባላል አይደል አሉ መብሰላችሁን የሚያረጋግጡ አሉ ግን that's the way to find out that's the way እኔ ዛሬ እዚህ ጋር የተናገርኩት ነገር ምናልባት እኔ አሳዝነኛል ያልከው ነገር ሚል ሰው ሊኖር ይችላል በኋላ I have to apologize I have to explain ስለዚህ በጌታ ፍቅር ጠይቃቸዋለሁ ሁላችንም አስተዋጽኦ እናረጋል አስተዋጽኦ ማድረግ እንችላል ቤተክርስቲያን በብዙ እየደከመች ስለሆነ ብዙ የሚያገለግሉ ሰዎች ስለሚያስፈልጓት እኛ መነሳት ስላለብን የመጨረሻው እነቴን ነው ማለት እንዲሁ አራቱን ስናደርግ እንዲሁ የሚመጣ ፍሬ የወንጌል ፍሬ የሚድኑትን ሰዎች እለት እለት ይጨምርላቸው ነበር ይላል ብዙ ጊዜ መጨረሻው ላይ ነው ፎከስ የለማንሰራ ማናደርግ ማንሆንም ነው ግን ወደዳችሁም ጠላችሁም የተገለጠን መጽሐፎች ነን እነዚህን ከላይ ያሉትን ስናደርግ እነዚህን ነገሮች ስንከተል ይሄኛው እንዲሁ የሚመጣ ነገር ነው አለመመስከር አትችሉ ማንነቱ የገባው ሰው አለመናገር አይችልም ባይናገር እንኳን አንተ ታስታውቃለህ እዚህ ቦታ አይደለም ይላል ስለዚህ በጌታ ፍቅር እነዚህን ላሳስባችሁ ወዳለሁ በጣም ትላንት ማታ ከሆኑ ከተወተዱ ቤተሰቦች ጋር አብረን የጸለይን ነበር ሼሪ ያደረኩዋቸው ነበር ደቀ መዝሙር የሆነ የተባረከ ሰው ምን አይነት ነው ካላችሁኝ ይሄ አናንያስ የሚባል ሰው the moment እግዚአብሔር መጥቶ ኖ ይሄ ሰው እኮ በአዛ መካከል ስሜን የሚሸከምልኝ ነው ሲለው ሄዶ ምን እንዳለ ታቃላችሁ ወንድሜ ሳኦል ሆይ ጎርቶኛል ህዝብን አስጨንቆ አውቁ ሊያስጨንቀን ሆኖ የመጣው ነው አላማ አለኝ በሱ ላይ አንተ ምታዩ ይሄ ሊሆን ይችላል እኔ ደግሞ ይሄን ነው በአዛ መካከል ስሜን የሚሸከምልኝ ነው ወንድሜ ሳኦል ሆይ ይሄን ጸጋ የሚሰጥ እግዚአብሔር ብቻ ነው ስለዚህ ወደሱ እንድንጠጋ ቀድም እንዳልኳችሁ እግዚአብሔር ፈቃዱን ታውቁ ዘንድ ጻድቁንም ታዩ ዘንድ እግዚአብሔር አስቀድሞ መርጧቸዋል በምታዩትና በምትሰሙት ሁሉ ፊት ምስክር እንድትሆኑት እግዚአብሔር ይፈልጋል እግዚአብሔርም ይወደው ምንድነው? እንጸልያለን።
ملكامنا دس يمياسنون فصوم يهونون يكزيابير فقاد من اندهون فتغاچو فتناچو تاوكو زند اندالكن اكزيابير عملاكوي زاري ملكامي هونون نگر لماستوال لماسب امتلن لمسمات اكزيابير هوي دس يمياسنين لمادرق نودالن اكزيابير هوي نگر گن انتن دس ياسنين يمسلن انتن يتواغان بيون ወንድሞቻችንን سنናስጨንቅ ለካንተን ነው ያስጨንቀን ያለነው ባሎቻችንን ሚስቶቻችንን سنኮነን እግዚአብሔር ወይ ለካንተን ነው የኮነነን ያለነው ፊት መተን سنናሸበሽብ ለካንተ የምትፈልገው ሌላ ነው እግዚአብሔር ወይ እኛ ምን ፈልገው እንዲኖ ብለ ሊሆን ይችላል እግዚአብሔር ወይ ዛሬ ግን አንተ የምትፈልገው ምንድነው ጌታ ሆይ በጌታ ፍቅር ጠይቃቸዋለሁ በዚህ ጉባኤ መካከል እኔ እግዚአብሔርን ደስ ማሰኘት ፈልጋለሁ ግን ምን ማድረግ እንዳለብኝ አላውቅም ምናልባት ያደረኩ ያለውት ነገር አንተ እንዳልከው ወንድሜ እግዚአብሔርን ያሳዘንኩኝ ከሆነ ወደ እሱ መጠጋት ፈልጋለሁ እሱን መተዋወቅ ፈልጋለሁ እሱን መቀበል ፈልጋለሁ እሱን ማወቅ ፈልጋለሁ ምትሉ ካላችሁ ድል ሰጣችኋለሁ ባላችሁበት ቦታ እጃችሁን ብትዘረጉ እንጸልይላችኋለን ለዚህ ሰው ያለው ነገር ይሄንን ነው አናንያ ካገኘው በኋላ የሚከለክለ ነገር ስለሌለ ፍጠን ማድረግ ያለብህን ያሳዩሃል ይነግሩሃል እንዳለው ድንገት ካላችሁ በጌታ ፍቅር ጠይቃችኋለሁ ይሄ ድል አያምልጣችሁ ከየትኛው ውሳኔ በላይ የምትወስኑት ውሳኔ ይሄ ውሳኔ ነው ከየትኛው ውሳኔያችሁ የሚበልጥ ምናልባት ፈርታችሁ ከሆነ በተለያየ ምክንያት መታችሁ ፍለፊት ያሉ ማሪዎቻችን እንድታነጋግሩ በጌታ ፍቅር ጠይቃችኋለሁ ሌሎቻችን በጌታ ፊት እንቆምና እንጸልያለን ወገኖቼ ጸልዩ እግዚአብሔር አምላኬ ሆይ ፈቃድህን ማድረግ ፈልጋለሁ ጣልቃ እንድትገባ ፈልጋለሁ ወገኖቼ የምታልፉበት ነገር ካለ ጌታ ይሰማዋል that's why ጣልቃ የገባላችሁ ኢየሩሳሌም አጥፍተ ሊሆን ይችላል ነገር ግን እዚህ ያሉትን ግን ልታጠፋት ትችልም ምክንያቱም እየተዋጋ ያለው እኔ ነው ህመሙ የኔም ነው አለ ጌታ ይገባዋል ጌታ ምናልፍበት ይገባዋል ጌታ ጣልቃ ይገባል ብዙ ነገር ከልሎናል እግዚአብሔር ነገር ግን እግዚአብሔር ወገኖቼ አይኖቻችንን ወደ እግዚአብሔር እንድናነሳ እግዚአብሔር ወይ ምን ተወዳለ ምን አድርግልህ ዘንድ ተወዳለ እስከዛሬ እኔ ፈለኩትን ጠየቁ እንዲያድርግልኝ እንዲያድርግልኝ ብያለሁ አሁን ግን ምን አድርግ ዘንድ ተወዳለ በሉት ጸጋን ይሰጣል ወገኖቼ ከባድ ሊሆን ይችላል ለእግዚአብሔር ሐሳብ ግን ጸጋን ይሰጣል ሃሌሉያ ሃሌሉያ እግዚአብሔር አምላክ ሆይ ህዝብህን እንድታግዝኛን እንድታግዝ እግዚአብሔር ሆይ እንለምንሃለን ጸጋ እንዲለቀቅልን በዚህ ሰዓት እንጸልያለን በጌታ በኢየሱስ ክርስቶስ ስም ፈቃድህን የምንፈልግበት ሐሳብህን የምንፈልግበት ያንተን ነገር የምንፈልግበት እግዚአብሔር አምላክ ሆይ የራሳችንን አይደለም ያንተን እግዚአብሔር ሆይ የምናይበት በከበደን ባቃተን ነገር ላይ እግዚአብሔር ሆይ ፈቃድህን መርምረን አውቀን የምንራመድበት ጸጋ ይለቀቅልን እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እንጸልያለን እግዚአብሔር ሆይ አንተን ደስ ማሰኘት እንወዳለን እግዚአብሔር አምላክ ሆይ በመንገዳችን ላይ ግባ እግዚአብሔር ሆይ ጣልቃ ግባ እግዚአብሔር ሆይ አንተን እየተዋጋን ቢሆን ጣልቃ ግባ እግዚአብሔር ሆይ ለናውቅህ እንወዳለን እግዚአብሔር ሆይ ባሪያህ እንዳለ አንተንና የትንሣኤን ኃይል አውቅ ዘንድ መከራንም ካፈል ዘንድ ቢሆንልኝ ሞትህን እንኳን ሞት ዘንድ ወዳለው እንዳል እንወዳለን እግዚአብሔር ሆይ ሃሌሉያ እግዚአብሔር አምላክ ሆይ
እንወዳለን አንተ በምትወደው አንተ በምትታስበው መንገድ ውስጥ ማለፍ እንወዳለን ምክንያቱም አንተ ከኛ ጋር ስላለ እግዚአብሔር አምላክ ሆይ አሁንም ህዝብን እንድትረዳ እግዚአብሔር አምላክ ሆይ ፊትህን እንድንፈልግ አንተን በግል እንድናውቅ እግዚአብሔር አምላክ ሆይ በግላችን እንድናውቅ አባዬ ብለን ፊትህ የምንቆምበት አቅምና ጸጋ እንዲሰጠን የሰጠህን ነገር አንተን እንዳይወስድብን እግዚአብሔር ሆይ አንተ ራስህ የሰጠህን ነገር አንተን እንዳይወስድብን እግዚአብሔር ሆይ ቢዚ እንዳንሆንብህ እግዚአብሔር አምላክ ሆይ ዛሬ ህዝብህን እንድታግዝ ዛሬ ህዝብህን እንድታበረታ እግዚአብሔር ሆይ እኔ ጸልያለሁ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስም ወንድሞቻችንን እህቶቻችንን የምንሸከምበት ጸጋ እንዲሰጠን እግዚአብሔር ሆይ በውስጣችን ያስቀመጥከውን ማካፈል የምንችልበት እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስም የሌሎችን ጸጋ ደግሞ በትህትና መካፈል የምንችልበት ጸጋ ይብዛልን እግዚአብሔር አምላክ ሆይ ጳውሎስን ዛሬ እንድትቀሰቅስ ከዚህ በኋላ የሆነውን ነገር ልንገራችሁ ወገኖቼ በእስራኤል በሰማርያ በዛ አካባቢ ባሉ አብያተ ክርስቲያኖች መካከል ሰላም ሆነ ይላል መንፈስም ሞላባቸው እየበዙ የበረቱ መጡ ይላል ይህ ሰው ከተነካ በኋላ ወገኖቼ እግዚአብሔር አምላክ ሆይ እንጸልያለን ጸጋህን የሰጣቸው የሚያካፍሉት ያላቸው ዛሬ እነሱ በጌታ በኢየሱስ ክርስቶስ ስም እንጸልያለን ዛሬ ይነኩ እግዚአብሔር አምላክ ሆይ አይኖቻቸውን ክፈት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሰላም ይሆን ዘንድ መብዛት ይሆን ዘንድ መገኘት ይኖር ዘንድ እግዚአብሔር ሆይ ሊነሱ የሚገባቸው ይነሱ እግዚአብሔር አምላክ ሆይ ወገኖቼ በሰው አይን ተራ የሚባለውን አናንያን ነው እግዚአብሔር መልእክትን የሰጠው ጳውሎስን ሊቀሰቅስ የሆነ የታወቀ ነብይ አይደለም ያስነሳው በውስጣችሁ የተቀመጠው ጸጋ ሰዎችን ይጠቅም ዘንድ ነው ብዙ ሰው በጓዳው ያለቅሳል ብዙ ሰው ጌታ ፊት መምጣት ከብዶታል ልክ እንደነዛ ወንድሞች እኛ ያለን ብለው ተሸክመው ወደ ጌታ እንደወሰዱት ብዙ ልንሸከማቸው የሚገቡ ሰዎች አሉ እግዚአብሔር እንድንሸከማቸው የሚፈልጉ ብዙ ሰዎች አሉ ወገኖች ወደ ጌታ ተሸክመን እንድናመጣቸው ጣራ መነደል ካለብን ነድለን ልናመጣቸው ስርዓት አፍርሰን ልናመጣቸው የሚገቡ ብዙ አሉ እግዚአብሔር አምላኬ ሆይ ሳኦልን አቅጣጫውን እንደቀየርክለት አቅጣጫችንን እንድትቀይር ለቤተ ክርስቲያን በረከት ለህብረት በረከት ለዚች ምድር በረከት ለአገራችን በረከት እንድታደርገን ከራሳችን ሩጫ እንድትገላግለን እግዚአብሔር ሆይ እንለምናለን ሁሉ የራሱን ይፈልጋል እንደሚል ቃልህ ባሪያህ እንደተናገረ ዛሬ ግን ያንተን እንድንፈልግ ዛሬ ግን ፈቃድህን እንድንፈልግ በጌታ በኢየሱስ ስም እንለምናሃለን አምስት ደቂቃ ወስጄ ጸልያለሁ እኔ እግዚአብሔር በውስጤ ጸጋ አስቀምጧል ግን እንዴት ማድረግ እንዳለብኝ አላውቅም ምን ማድረግ እንዳለብኝ አላውቅም እግዚአብሔር እንዲረዳኝ እፈልጋለሁ የምትሉ ሰዎች ካላችሁ እጆቻችሁን እንድታወጡ ባላችሁበት ቦታ ሆነን እንጸልያለን ለእናንተ በጌታ ፍቅር ጠይቃችኋለሁ እግዚአብሔር በውስጤ ያስቀመጠውን ነገር ማድረግ እፈልጋለሁ አም ኖት ሹር ማደርገው ነገር እግዚአብሔርን ደስ እያሰኘ እንደሆነ አላውቅም የምትሉ ካላችሁ እማላገለግለው ማላደርገው በዚህ በዚያ ምክንያት የምትሉ ካላችሁ እጃችሁን ካወጣችሁ ጸልያለሁ ጌታ ስለተናገረኝ ነው መጸልየው እናንተን ኢንካሬጅ ማድረግ ስላለብኝ የእናንተ መነሳት ስለሚጠቅመን ብዙ ጸጋ ያላቸውን ሰዎች ያተናል ወገኖቼ በእኛው ጥፋት በእኛው ስተት ወቅተን አሳደን የሸኘናቸው ብዙ አሉ ዛሬ ግን እነዚህ ሰዎች እንዲነሱልን መገኘቱ በመካከላችን እንዲሆን
እግዚአብሔር እነ ጳውሎስን እንዲቀሰቅስልን እግዚአብሔር ሆይ ወንድሞቼን እንድታስብ እህቶቼን እንድታስብ ልባቸውን ያከበደ ነገር ከዚህ ሰዓት ጀምሮ እንዲነሳ ውስጣቸው ያስቀመጥከውን ሊያካፍሉ የሚገባቸውን አካሉን ሊጠቅሙ የሚገባቸው ነገር እግዚአብሔር ሆይ በሰዎች ስብራት እግዚአብሔር ሆይ ተቀምጠው ቢሆን እግዚአብሔር ሆይ እንለምንሃለን ዛሬ ለወንድሞቼ ለእህቶቼ እንጸልያለሁ እግዚአብሔር አምላኬ ሆይ ዛሬ እግዚአብሔር ሆይ ካይኖቻቸው ላይ ቅርፊት እንዲነሳ ሃሌሉያ ጳውሎስን እንደመረሃው እግዚአብሔር ሆይ በመከራው ሰዓት ከጎኑ ቆመ እንዳበረታው አይዞ እንዳልከው እግዚአብሔር ሆይ ባሪያዎችህን እንድታበረታ አይዞ እንድትላቸው እግዚአብሔር ሆይ አይዞሽ እንድትላቸው በኢየሱስ ስም እንጸልያለን ለእኛም እግዚአብሔር ሆይ ምህረትን እንድታበዛልን አንተን በተዋጋንባቸው ቀናቶች ለቤት ለኛ የሚጠቅሙንን ባሳደንባቸው ቀናቶች እግዚአብሔር ሆይ ምህረት እንድታደርግልን እነዛን ወንድሞቻችንን እህቶቻችንን እንድንመለከት እንድናስብ እግዚአብሔር ሆይ ምህረትን እንድታደርግልን ለምናል መገኘት በመካከላችን እንዲሆን እግዚአብሔር አምላክ ሆይ አምልኳችንን የምትቀበለው እንዲሆን እንዲሁ በከንቱ የመጣን ሃይማኖተኞች እንዳንሆን እግዚአብሔር ሆይ አንተ የምትቀበለውን አምልኮ እንድናቀርብልህ አንተ የምትቀበለውን ሽብሸባ አስራት መባ እንድንሰጥ ደስ እንድናሰኝ ምሕረትህ በእኛ ላይ ይሁን እናመሰግናለን እንወድሃለን ስለተናገርከን ተባረክ እግዚአብሔር ሆይ ጣልቃ ስለገባህ ተባረክ ስላሰብከን ተባረክ አሁንም ስለምትወደን ተባረክ ስለመረጥከን ተባረክ ወገኖቼ it doesn't matter ትላንትና ያደረጋችሁት ነገር እግዚአብሔር ይፈልጋችኋል ሰዎች የሚከሷችሁ ነገር ሊኖር ይችላል ትላንትና ኮንዲስ ያረገ የነበረ ሰው ነው ሊሏችሁ ይችላሉ ወንድሞች ናቸው እንደዛ የሚሏችሁ እግዚአብሔር ግን መርጧችኋል እግዚአብሔር ግን ይፈልጋችኋል አካሉን ተጠቅማላችሁ አይዟችሁ በርቱ ወንድሞቻችን እኛ ትላንት እንዲያል አደረከም ወይ ዛሬ እንዴት ትቆማለን ልንልሽ እንችላለን እግዚአብሔር መሐሪ አምላክ ነው እንወድሃለን አባታችን ከነድካማችን ስለወደድከን ስለተሸከምከን እንዳሳብህና እንደፈቃድህ እንድንሮጥልህ ስለምትፈልግ የራሳችንን ፈቃድ ከማድረግ አቁመን ወደ አንተ እንድንመለስልህ የከበደንን ላንተ እንድንሰጥህ እግዚአብሔር ሆይ ስለምትረዳን እንባርካለን መልካምነትህ ቸርነትህ በዚህ ሁሉ ስላልተጓደለ ባደረግነው በሰራነው ነገር እግዚአብሔር አምላክ ሆይ ተስፋ ስላልቆረጥክብን አሁንም ያጽናናህን ያበረታህን ስላለና መሰግናለን ፈቃድህ በመካከላችን ይገለጥ ሐሳብህ በመካከላችን ይሁን አሁንም መገኘትህ በመካከላችን ይቀጥል እግዚአብሔር አምላክ ሆይ እንድንሰፋ እንድንበዛ እግዚአብሔር አምላክ ሆይ እነዚህ ነገሮች ላይ እንድንበረታ እንድንተጋ አማራጭ ለሌላቸው ነገሮች ራሳችንን ሰሚት እንድናደርግ በጌታ በኢየሱስ ስም እንጸልያለን ስለሰማህን ተባረክ ስለተናገርከን ተባረክ ባሪያህን እኔን ስለረዳኸኝ ተባረክ እንወድሃል እናመሰግናለን በልጅ በጌታ በኢየሱስ አሜን ክብር ለእግዚአብሔር ለአምላካችን ይሁን እግዚአብሔር ስሙ ብሩክ ይሁን ወንድማችን አላዛር እግዚአብሔር ይባርክ እስቲ
ወጣት ነውና እድሜውንም ተናግሯል እግዚአብሔር ይባርክ በሉት እንደገና እግዚአብሔር ይባርክ በሉት ሶስተኛ እግዚአብሔር ይባርክ በሉት አሜን ሱሲ ባረክ ለቤተ ክርስቲያን ለህዝብ ለወገን ነው የሚባረከው ጌታ ይባርክ ይሁን እግዚአብሔር እንግዲህ ምን አደርግ ዘንድ ትወዳለህ ብለን እግዚአብሔር እንድንጠይቅና ዘርዝሮልናል እነዚህ ነገር ላይ ፎከስ እንድናደርግ እግዚአብሔር ይርዳን የሚባርክ እግዚአብሔር ነው የሚረዳ እግዚአብሔር ነው ሰው በኃይሉ አይበረታም እግዚአብሔር ስለረዳው ጌታን እናመሰግናለን በእግዚአብሔር በአምላካችን ፊት እንቆምና መጨረሻ በረከት ወስደን ህብረት እናደርጋለን አብረን ሃሌሉያ ባርኩ እንጂ አትርገሙ ለዚህ ተጠርታችኋልና ነው የሚለው እግዚአብሔር ባል ሁሉንን ባርካለን በእግዚአብሔር ፊት ልባችንን እጃችንን እናነሳለን እግዚአብሔር ይባርክ ይጠብቅህም እግዚአብሔር ፊቱን ያብራልህ ይራራልህም እግዚአብሔር ፊቱን ወዳንተ ያንሳ ሰላምንም ይስጥህ እንዲሁ የእግዚአብሔርን ስም በእናንተ ላይ አደርጋለሁ እግዚአብሔርም ይባርካችኋል እግዚአብሔር ሳምንታችሁን ይባርክ አሁን የህብረት ጊዜ የምናረግበት ጊዜ ይሆናል